ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የቻናሌ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ። በጣም በጣም ቆንጆ እና በጣም የምወደውን የጸጉር ማስክ ነው ይዤላችሁ የመጣሁትኝ። ጸጉሬን ስታጠብ ሁልጊዜ የምጠቀመው ማስክ ነው። እንዲሁም በዛው የሮዝ ውሃ እንዴት ከሱ ማግኘት እንደምንችል ሩዛችንን ሳናባክን ማለት ነው አብረን እናያለን። እስከ ቪዲዮ ፍጻሜ አብራችሁኝ እንድትሆኑ እጠይቃለሁ። ለቻናሌ አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ ሁኑ እላለሁ። እንግዲህ በጣም ትወዱታላችሁ ብዬ አስባለሁ። የሩዝ ውሃ ለመስራት ሩዛችንን እናባክናለን። ሩዙ ከተዘፈዘፈ በኋላ ውሃውን ካገኘን በኋላ ብዙ ጊዜ ሩዞን እንደፋዋለን እና ሳንደፋው እንዴት አድርገን ነው ማስክም ውሃውንም ማግኘት ምንችለው ሚለውን ታያላችሁ። እስከ መጨረሻው ድጋሚ አብራችሁ ሆኖ ላለው ማለት ነው። በጣም በጣም አሪፍ ማስክ ነው ማስኩ ራሱ ማለት ነው። እንደምትወዱት ተስፋ አድርጋለው። እኔ የሰራሁትን ከሰራችሁ ማለት ነው። ወደ አሰራሩ እንግዲህ ተመልካቾቼ ውህዱን ለመስራት እዚህ ጋር አንድ ኩባያ ሩዝ እጠቀማለሁ። አጥቤዋለሁ ሩዙን ድስቴ ላይ ጨምሬያለሁ ማለት ነው። እንዲሁም ሶስት ብርጭቆ ወይም ኩባያ ውሃ እጠቀማለሁ ማለት ነው። መቀቀያ እሳቴ ላይ እጥዳለሁ ማለት ነው። በጣም አሪፍ ነው። በእውነት ትወዱታላችሁ። እንግዲህ በዚህ መልኩ ሳቴ ላይ ጥጃለሁ። እየበሰለ ነው። ውሃውን እንዳይመጥብን እሳቱን በጣም በትንሹ ነው የምናረገው። ሩዙ ከበሰለ በኋላ ውሃውንና ሩዙን ስለምንለየው ማለት ነው። እዚህ ጋር በስሏል ሩዜ። ውሃውም እንደምታዩት አላለቀም። እሳቱን በጣም ቀንሽ ስለተጠቀምኩት ማለት ነው። ውሃው ራሱ ወተት ነው የሚመስለው፣ ነጭ ነው በጣም። አሁን ውሃዬን ለያለው ከሩዜ ማለት ነው። በዚህ መልኩ ውሃዬን ላይ ያለው ብዙ ጊዜ የሩዝ ውሃ ስንፈልግ ሩዝና ውሃ አንድ ላይ አድርገን ለ24 ሰዓት አስቀምጠን ምናምን ነው እና ያን አድርገን ውሃን ከወሰድን በኋላ ሩዛችንን እንደፋለን፣ ጥቅም የለውም ማለት ነው። በዚህ መንገድ ደግሞ ሩዛችንን ቀቅለን ከሆነ ውሃውንም አግኝተን ሩዛችንን ሳንደፋ ቆንጆ ማስክ ሰርተን እንጠቀማለን። ማስኩ በጣም ለጸጉር በእውነት በጣም ቆንጆ ነው። በጣም የምወደው ማስክ ነው ማለት ነው። ብዙ ጊዜ ሁሌ ጸጉሬን ስታጠብ አብዛኛውን ጊዜ የምጠቀሙ ማስክ ይሄ ነው። አሁን እዚህ ጋር ውሃውን ከሩዙ ለይቻለሁ ማለት ነው። የብርቱካን ልጣጭ ውስጥ አድርጌያለሁ። እስከምጨርሰው ሽታ ምናምን እንዳያመጣ ይጠቅመኛል ማለት ነው። በዚህ መልኩ አድርጌ አዘጋጅቻለሁ የሩዝ ውሃዬን። በአንድ ድንጋይ ሁለት ወፍ ነው የሚባለው፣ እንደዛ በሉት፣ ተረቱ እንደዛ ነው። እናም በዚህ መልኩ የሩዝ ውሃዬን አዘጋጅቻለሁ። አሁን ማስኬን አዘጋጃለሁ ማለት ነው። የቀራውን ከውሃው ለይቼ ያስቀራሁትን ሩዝ
መፍጫ ውስጥ ጨምራለሁ ማለት ነው። ከዛ ግማሽ ኩባያ ወተት ተጠቅሚያለሁ እንዲፈጭልኝ ማለት ነው። በዚህ መልኩ ፈጭቼዋለሁ። በጣም ክሬም የሆነ ምርጥ ማስክ ነው ማለት ነው። ቂቤ ነው የሚመስለው ስትቀቡት ምናምን እንደ ቂቤ ነው። በጣም ጸጉር ውስጥ ገብቶ ደስ ይላል። በጣም ማለት ተቀብታችሁ ምናምን ስትታጠቡት ራሱ በጣም ጸጉራችሁ ፍር ብሎ ደስ ይላል። እና ኮኮናት ኦይል ነው የምጠቀመው እኔ ይህን ማስክ ስሰራ። እናንተ ኮኮናት ካላገኛችሁ ኤኒ ኦይል ለጸጉራችሁ የምትጠቀሙትን ዘይት መጠቀም ትችላላችሁ ማለት ነው። በጣም በጣም ቆንጆ ማስክ ነው ማለት ነው። በዚህ መልኩ ሰርታችሁ ተጠቀሙ ላለው ይሄን ማስክ ስትቀቡ ከተቀባችሁ በኋላ ከሁለት ሰዓት ባያንስ ጥሩ ነው ጸጉራችሁ ላይ ማለት ነው። ከዛ በላይ እስከፈለጋችሁበት ሰዓት እናንተ ተቀብታችሁ በሚመቻችሁ ሰዓት መታጠብ ትችላላችሁ ማለት ነው። ታጥባችሁ ስጨርሱ ደግሞ ይሄንን ውሃውን ማለት ነው የሩዙን ውሃ በዛው እዛው ሻወር ቤት እያላችሁ ተጠቅማችሁ ለሰላሳ ደቂቃ ቆይታችሁ ለቅለቅ ብትሉት በጣም ቆንጆ ለውጥ ነው የምታዩበት። በጣም መወደው ውህድ ነው ማለት ነው። በዚህ መልኩ ሰርታችሁ ተጠቀሙ ላለው አብራችሁኝ ስለ ቆያችሁ አሁንም በድጋሚ አመሰግናለሁ። ቻናሌን ሰብስክራይብ ማድረግ አትርሱ። የደውል ምልክቷንም በመጫን በየጊዜው መለቃቸው ቪዲዮዎች እንዲደርሷችሁ አድርጉ። አብራችሁን ስለቆያችሁ አሁንም በድጋሚ አመሰግናለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር አድርጉ።